በእኛ ላይ የግድ የሚሆን ይመስለኛል። ማለት አስፈላጊ ነው ከማለትም ያለፈ ማለት ነው። አብዛኛውን ጊዜ እዚህ ጋር ረመዳን ሌሊቱን ያለ አግባብ ዝም ብሎ የሚያሳልፉ በመቃም ሊሆን ይችላል፣ ወይም ደግሞ ያልሆኑ ፊልም በማየት ሊሆን ይችላል፣ ወይም ደግሞ መሽሩዕ ያልሆኑ አንዳንድ ከሸሪዓ ህግጋት የወጡ መንዙማዎችን በማዳመጥ ጊዜያችን ሊያበቃ ይችላል። የሚተኛው መቼ ነው? ስሑር ይበላል። ስሑር ከተበላ በኋላ ሶላት አልፈጅር የሚባል ነገር የለም፣ እንቅልፍ ነው። ከዚያ በኋላ አላህ ካዘነለት ምናልባት ፀሐይ ከወጣች በኋላ ፀሐይ በመውጣቱ እሱም ሊነሳ ይችላል። ካልሆነ እስከ ዙሁር ድረስ ዙሁርን የሚያሳልፍ ሰው። እንደዚህ አይነት ነገራቶች አሉ። እዚህ ከዚህ አይነት ዛሂራ መጠንቀቅ ከፈለግን፣ ግባችን እውን እንዲሆን ከፈለግን የግድ እንቅልፋችንን መቀነስ ወሳኝ ነው የሚሆነው። ሌላው ደግሞ ረመዳን አንዳንዶቹ ጋር ልክ የምግብ ወር አድርገው የሚያስቡ ሰዎች አሉ። ላላላ ረመዳን የጾም ነው፣ የዒባዳ ነው። ረመዳን የሆዳችንን ምግብ የምናበዛበት ሳይሆን የቀልባችንን ምግብ የምናበዛበት ወር ነው። ስለዚህ አክሲር ምን ግዛኢ ቀልቢክ ወቀልል ምን ግዛኢ በጥኒክ፣ የልብህን ምግብ አብዛው፣ የሆድህን ምግብ ግን ቀንሰው ማለት ነው። እሱም በጣም ወሳኝ ነው የሚሆን። ከዛሊክ እንደ ሌሎቹ ጊዜ ማየት ተገቢ አይደለም። ለምሳሌ ብዙ ልናወራ እንችላለን፣ ብዙ ነገራቶች ልናደርግ እንችላለን ከረመዳን ወር ውጭ ማለት ነው። ነገር ግን ረመዳን ውስጥ ቀልል ምን ከላሚክ፣ ንግግርህን አሳንስ፣ ንግግርህ ከአንተና ከአላህ ጋር ይሆን። አንተ አዕላ ወአዕዘም ወአስማ፣ የበለጥክ አንተ ነው፣ የተመረጥክ ነህ። ረመዳን ወር ውስጥ መድረስህ ራሱ አላህ መርጦህ ነው። የመረጠህን አላህ አናገር እንጂ በሌሎቹ ወራት ውስጥ የምትሰራውን ወሬ ማብዛት ማብዛቱን ለሌሎቹ ወራቶች የግድ መተው ይገባሉ ማለት ነው። እነዚህ ወከዛሌ ከሰዎች ጋር መደባለቅን ማሳነስ ወሳኝ ነው የሚሆን። እነዚህ ወሳኝ የሆኑ ረመዳን ውስጥ የቀረጽናቸውን ግቦች እውን ለማድረግ የሚያግዙን ነገራቶች ናቸው ብዬ አስባለሁ። ጀዛከላሁ ኸይረን ኡስታዝ፣ አላህ ይጅዘከል ኸይር። በተለይ እነዚህን የጠቀስናቸውን ሰባት ትልልቅ አላማዎች ወይም ግቦች እነዛን ለማሳካት በረመዳን ውስጥ እንቅልፍ መቀነስ፣ ምግብ መቀነስ። ምግብም አትብሉ ማለት አይደለም። በሀቂቃ ተመልካቾቻችንም እኛም አንተም እንግባባለን ረመዳን ላይ፣ ምክንያቱም እኛም እየጾምን ነው እንተዋወቃለን። ስለዚህ ምግብ ይቀነስ ማለት ምግብ ተው፣ ቤት የሚጣፍጥ ምግብ አይዘጋጅ ማለት አይደለም። እንተዋወቃለን፣ እንግባባለን፣ የምግቡንም የእንቅልፉንም ጉዳይ ማለት ነው። ከኢባዳ የሚከለክሉ የእንቅልፍና ምግቦች አይፈጸሙ ማለታችንም አጽንኦት ሊደረግበት ይገባል። ወከዛ ልክ ከላማችን ንግግራችንም መጠን ሂሳብ ሊኖረው ይገባል። በተለይ በዋትሳፑ በፌስቡኩ ያሉት ሂሳቦች በሙሉ የምናደርጋቸው እኛ ሂሳብ ኳልኩሌት ልናደርግባቸው ይገባል። ወከዛ ልክ በሰዎች የምናበዛውን ግንኙነት በረመዳን ያለን ቀለል አድርገን ወደ አላህ እንድናደርገው አራት ዋና ዋና ነጥቦች ከይፈ ተዒሽ ረመዳን እንዴት ትኖረዋለህ ለሚለው በጣም አንገብጋቢ የሆኑ አራት ነጥቦች ናቸው። ቸው በአላህ ፍቃድ ፕሮግራማችን እንጓዛለን። ኡስታዝ፣ የዛሬው ፕሮግራማችን ወይም የዛሬው ሪሳላችን ሐቂቀቱ ሰውም እውነተኛው ጾም የሚል ነው። እስኪ እውነተኛውን ጾም ለማወቅ ጾም የሚለውን በቋንቋ ያቀማመጡ ወይም በቋንቋ ያነጋገሩ መረዳት ሱና ጾሞችም አሉ። ምንድን ነው የሚለውን ጥያቄ የግድ ማንሳት አስፈላጊ ያ አኺ፣ ጾም ማለት በቋንቋ ደረጃ ሷም ወይም ከሆነ ሷም ይባላል በአረበኛ። خلاص ጾም አለበት። አላህ ሱብሓነሁ ወተዓላ ስለ መርየም ሲናገር አላህ ምንድነው ያላት? فقولي اني نذرت للرحمن صوما. سبحان الله. عيسان
ያለ አባቱ ወልዳ ስትሄድ ሰዎቹ እንግዲህ ማቸው አይቀርም አትመልሽላቸው ነው ታላ ቢየ ጾምን ተስያለሁ እዛ ጋር ጾሙ ምንድነው الامساك على الكلام እነዚያ ሰዎች እነዚያ ሰዎች ማውራት ወይም ደግሞ ንግግራቸውን መመለስ የሚል ማለት امساك بشريعه ወይም باصطلاح الامساك عن المفطرات من طلوع الفجر الصادق الى غروب الشمس لله كم ياسفطرو نغراتوچ ብዙ مفطراتوچ አሉ አይደል ጾመን የሚያበላሹ ነገራቶች ጾመን ከሚያበላሹ ነገራቶች ራስን መቆጠብ ወይም ከዚያ ነገር መከላከል ነው من طلوع الفجر الصادق ወነተኛው ጎ የሁለተኛው ማለት ነው ከወጣ በኋላ እስከ غروب الشمس هاي እስከምትጠልቆ እስከምትገባ ድረስ ከምግብ መከልከል ነው ብለው ይፈጸሙታል جزاك الله خيرا እንግዲህ ተመልካቾቻችንም የምረዱን ይመስለኛል በልሐቂቃ تعرف اما ወይም ሐቂቀቱ الصوم ወነተኛው الصوم ወይም ወነተኛይቱ الصوم سنል ምን ማለት ፈልገን ነው ማለት ወነተኛ ወሸተኛ الصوم የሚባል ነገር ሊኖር ይችላል ወነተኛና ወሸተኛ ጾም የሚባል ነገር አለ ማለት አይደለም የተፈለገው ነገር ግን ካሚል የሆነ ሐቂቃ ሰነልጂ ጋር ካሚል የሆነ ሙሉ የሆነ ጾም የምንለው የተኛው ነው እንደ ሸሪዓ ጾምን ሙፈጥራት ህስያ የምንላቸው አካላዊ የሆኑ የሚያፈጥሩ ነገራቶች ለምሳሌ በቀን አንድ ሰው ከባለቤቱ ጋር ግንኙነት ካደረገ ጾሙ ይበላሽበታል አይደል ይያወቀ በልቶ ከሆነ ጾሙ ይበላሽበታል እነዚህ ሙፈጥራቶች ናቸው ከነዚህ ነገራቶች ጎህ ከወጣ በኋላ እስከ ፀሐይ መጥለቅ ድረስ ወይ መግባቷ ድረስ ከንያ ጋር ነይቶ አንድ ሰው ጾምን ለአላህ ነይቶ ከዚያ ነገር መቆጠቡ እንደ ሸሪዓው ጾም ይባላል በነላ ሐቂቀቱ ጾም ስንል ደግሞ ሰለፎች ምን ይላሉ الطعام العفوا الصيام عن الطعام والشراب هو اهون و احقر الصيام لله زكتهኛው صوم ብሎ ማለት ከምግብና ከመጠጥ መጾም ነው የመጨረሻው የመጨረሻው አላህም እንደ ግዴታ ያዘዘን ይሄንን ነው ነገር ግን የዚህን የረመዳንን ደረጃ ዝቅ የሚያደርጉ ብዙ ነገራቶች አሉ በመላስ መጥፎ ነገር መናገር በአይን حرام ነገር ማያት በጆሮ حرام የሆኑ ነገራቶችን ማዳመጥ እነዚህ ነገራቶች ጾምን ያስፈጥሩም አያበላሹም ጾምን ነገር ግን የጾሙን ደረጃ ዝቅ ያደርጋሉ ስለዚህ ሐቂቀቱ ጾም የምንለው ምንድነው አንተ ጾም አል ሙፈጥራቶቹ መጾም ነው ብለናል እንደ ሸሪዓ ያንን ጨምረንበት ምንድነው የምንለው እዚ ጋር ጀዋርህ ይሆኑ አካሎች አሉን አይደለ ማለት ማየት ምንንቀሳቀስበት ነገራት ከነዚያም አካሎቻችንም መጾም መጾም ማለት ነው ያ ደግሞ ጊዜ የለውም ያንኛው ደግሞ ይያን ከረመዳን ወሩስተ ከረመዳን ወጭም አካሎቻችን ከሐራም ነገር መጾም አለባቸው ሐራም ነገር መስራት ማየት ማዳመጥ ከኛ የሚገባ ነገር አይደለም በዚህ ላይ ተጨማሪ በረመዳን ወሩስተ ከሆነ ደግሞ የከበደ ነው የሚሆነው ነው እና ሐቂቀቱ الصوم የምንለው ان يصوم قلبك لبه يصومال عينه يصومال አፍህ ይጾማል ጆሮህ ይጾማል ሙሉ አካላቶች ይጾማሉ የዛኔ አንድ ሰው ካሚል የሆነ ትክክለኛ የሆነውን ጾም ጾሟል እንደል እንችላለን ወነስ የተባለው ጾም ይሆናል ማለት ነው በሐቂቃ ተመልካቾቻችን የሚረዱኝ ይመስለኛል አንተም የተናገርከው ነው የሚረዱ ይመስለኛል በሐቂቃ ግን ወነተኛው ጾም ስንል እዚህ ጋር መሸም መብላት መጠጣትን ማቆም በዋናነት ማንንም ሰው አመተ الناس በአጠቃላይ የምናውቀው ነው አንዳንድ ጊዜ ግን ሁሉም ሰው ያወቀ እንደማያውቀው የሚሆን ቀልብ እንዴት ልጾም ትችላለች እንመጣበታለን ወከዛሌከ ምላስ እንዴት ትጾማለች በሐቂቃ ሁላችንም መተግበር ያቃተን ይመስለኛል ወይም ይሄንን በተጨባጭ ማንጣት ያቃተን ይመስለናል አላህ Subhanahu Wa Ta'ala ይወፍቀንና እስኪ ቀልብ እንዴት ልጾም ትችላለች ኡስታዝ ሐቂቀቱ الصوم ይህነው ብለና عموما النبي صلى الله عليه وسلم قال
برمضان ورست أميهن كرمضان وجه من لم يدع قول الزور والعمل به ودك نققرنا ودك تقبراتن يالتوسو ويم ودك نقر ما تقبرن يالتوسو فليس لله حاجة في أن يدع طعامه وشرابه عندسو مقبون بمتو متأتون بمتو الله دنتا يلوم يهمالت حقيقة الصوم كالزيه بلت كالزيه بلايهون ليلا صوم على مالت يا سعية عموما عندنا لب مصوم جرو مصوم ملاساتشن مصومنا هوداتشن مصوم بزونا غير الله كزي على مثال عندكم عندون بنناسا لباتشن انديت نمي صوم بلباتشن مطفو نغير اناسب باقرو هنا قلب سليم يمنلات ويم يتقراچ لب لباتشن سليم مهون اللبات يتقراچ مهون اللبات ከያንዳንዱ ቆሻሻ ማለት ነው فيما بيننا وبين الله بيننا بالله ما كاكل بالله قداي فيما بيننا وبين اخواننا بيننا بوندمبونቻችን ما كاكل قداي حتى بنفساችን ላይ እንኳን ቢሆን ማለት ነው ለምሳሌ አንድ ሰው ظاهرا كما جب كما تط راسون يكلكلنا لكنه يستغيث بغير الله كالله وجه بهنا اكهونا اكل ወይም ደግሞ እሱን መርዳት ከማይችል አካል እርዳታ ይጠይቅ አንዱን የሞተውን ወልይ ሊጠራ ይችላል ድረስልኝ በማለት ወይም ደግሞ ከሱ ሩቅ ሆነን የሱንም ንግግር የማይሰማ ወይም ደግሞ እሱን መርዳት የማይችልን አካል ድረስልኝ በማለት የሚጣራ ሊሆን ይችላል فهذا ነው ሽርክ ተግባራት ማለት ነው ባጭሩ ስለዚህ ጾሙ ትክክል አይሆንም አሁን እንደውም ጾሙ የግድ عند سو صومو تقبايت اندي نورو من مهون አለበት يكون مسلما ويم دغمو اي يكون موحدا موحد مهون አለበት باندنت ببتشنينت اللهن يمملك مهون አለበት معناتنو الحمد لله الله سبحانه وتعالى كزي اطرتون كهونه دغمو ليلوچو دغمو امراض القلوب يمنلاچو نغراتوچ አለ لمثالي سويو لبو يطراچ አይደለ የሰው ጥላቻን በልቡ የያዘ ነው ጾሙ አይበላሽበትም ነገር ግን ሐቂቃ አላህ ከኛ የፈለገው ወይም ደግሞ ጾምን የደነገገበት ህክማ እውን ይሆን አይደለም ማለት ነው ከሐሰድ መጥራት ሰዎችን ከመጥላት ብዙ በልባችን ውስጥ የሚዞሩ ሙንከር የሆኑ መጥፎ የሆኑ ነገራት ከነዚህ ነገራቶች ሁሉ መጥራት هذا هو يعني صوم القلب لب مصوم بلو مالتي سبحان الله جزاك الله خيرا استاذ انغدي قلباچنن الله سبحانه وتعالى يطرالن الله فيتم قلب السليم يزن يمنقرب الله يادرغن مچم ايه مصوم حقيقه تصوم يتبالبت تلقو تارجت ويم تلقو علامه قلب يمتبالون گداي لمالذب لمستكاكل تلقو علامه تدرغو يتيازنو سلازي قلب لاي تلق سرا مسرات يگبانن ان شاء الله وكذلك بزو نغار سلاللبت بتلي برمضان ملاس ميبال نغار الله كيف تحقق الصوم اللسان يملاس صوم انديت نو درغاغت يميچلو يملاس صوم اميرغاغتو بان تصوم عن الحرام ملاس حرام كهونو نغراتوچ راسوان مقطبنا صمت يا عباده مكفچا زمتا مالت انا اندوچو من يلالو اذا كان الكلام من فضه فالسكوت من ذهب الى الله نغغر اند بر انتن كهونه ماورات معناتنا زمتا دغمو زمتا دغمو يبر يورق ياكل جمت يسطوال معناتنا بزو غزي ملاساتشن جهنم وسط يميطلون نغغروچن تسنزرالچ نبي عليه الصلاه والسلام قال صحابي يستيقاتهم اين لا مؤاخذون بما نتكلم انيا بمنا وراو نيازالن اندي بلو يستيق نبي عليه الصلاه والسلام ساكلت كامو قالوت ان تهتطاهنا وهل يكب الناس على وجوههم او قال على مناخرهم الا حصائد السنتهم ملاسوቻቸው ያጨደት ነገር ቢሆን እንጂ ሰዎችን በግንባራቸው ወይም ባፍንጫቸው እሳብቱ ውስጥ የሚደፋቸው ነገር ምንድነው
አንድ ሰው በጣም ወስም የሆነችን በመላሳችን ላይ ቀላል የሆነችን ንግግር ተናገረ ባለፉት ሰዎች ውስጥ ምን አለ والله لا يغفر الله لفلان على ማን መስካሪ ያደረገውስ ለገሌ አይምርም ለገሌ الله سبحانه وتعالى በርሱ ምላለው አይምርለት من ذا الذي يتألى علي على الله ማን ነው በኔ ላይ የማለ الا اغفر لفلان لاكل اندمالمر ينار يتناغر يماله ميناغر سو احبطت عمله وغفرت له على الله سبحانه وتعالى يزيهن ميناغرم سو سراونا بلاشيتبتالو لزيهنياو دغمو مريلتالو نبي عليه الصلاه والسلام يالوت نغر عند سو ان الرجل لا يتكلم بالكلمه لا يلقي لها بالا يهونتش نغغر يناغر الله زند كبار نتش ملاسو لاي كن قلال نتش يهوي بها في نار جهنم 70 خريفا له بزاج نغغر بتشا 70 عمت ياكل ود وسط ود اسات وسط يغبالنا يا لوت نبي عليه الصلاه والسلام باجر نغغر دغمو الله سبحانه وتعالى في اعلى عليين يمادرساتو نغر الله ان ملاساتن مساريا نتش لنغدابت انشلالن لنتقمبت انشلالن معناتنا بتلي بتلي دغمو رمضان الوسط لخير نغل لنتقمبت يغبال የመላስ መጾም ብሎ ማለት ጥሩ ነገር በመናገር አላህን መዘከር መሰለ አላህን ማስተዋወስ ቁርአንን መቅራት የተለያዩ መውዒዛዎች መሰለ ማድረግ ለሰዎች ጥሩ በማሰብ በመናገር ነው ብዙ ነገራቶች አሉ ለምሳሌ መዋሸት መክጠፍ ወሬ ማድረስ ሰዎችን ማማት እነዚህ ነገራቶች ከጾም ጋር የሚጻረሩ ነገራቶች ናቸው ጾማችንን ደረጃውን የሚቀንሱ ነገራቶች جزاك الله خيرا استاذ ስለዚህ እኛም ተመልካቾቻችንም በረመዳን ምላሳችን መጠንቀቅ ይገባናል ጾማችን ለሌሎች ማስረከብም የለብንም አደጋው የከፋ ስለሆነ የጾማችንን ጉዳይ የምላሳችንን ጉዳይ አጽንኦት ልንሰጠው ይገባል ኢንሻአላህ وكذلك አብሮ መታየት ያለበት العين والاذن عين الناجور وكذلك يصوماሉ እነሱም ጾማላቸው የነዚህ ጾም ከሌላው አካል ጋር አንድ ናቸው ከቀልብና ከምላስ ጋር ወይስ የብቻቸው ጾማላቸው الله سبحانه وتعالى لياندو درشا ساتواچو ياندو دغمو عباده لي سرا يشلا شر نغرو يمطفيو نغراتوچم لي سرا يشلا مثلا الله سبحانه وتعالى حرام نغرن كما يتكلكلونا برمضان ورست يتلايو فيلموچ لاي قچ بلا عيناچرن بزا لاي دقنن حرام يونو فيلموچن منايبت حغات قامل نور يشلا بسمو مسلسل رمضانيان ميبالغ جدا الرسول انا سافلكي نو برمضان متليم بتام ماواقي ያለብን ነገር ከፊተኛው ከባለፈው ፕሮግራማችን ጋር ተያይዞ በተለይ ግባችንን ከመረጋጋት ጋር ረመዳን ላይ ተዘጋጅተው ሆን ተብሎ የሚለቀቁ ፕሮግራሞች ምን ያክል ሰዓታት የሚፈጁ hatta ተራውህ የማይሄዱ ሰዎች አሉ ይሄንን ፕሮግራም ለማየት ተብሎ እና እዚህ ላይ በተለይ ጨመር አርጋችሁ ብትነግሩበት ጥሩ ነው ኢንሻአላህ صحيح ትክክል ነው ان عيناتن حرام النجر كمايت مقطم مالت ياندندون الله حرام يدرغو بالنجراتوچ لا عين خلاص اذا عيناتن صومون مالتنا اندالكم اغباب يالهونو اسلاموي فيلم تبلو يميمطو بزو نجراتوچ አሉ من عيناتو بتلاي برمضان وسط مالتنا انذي سوچ رمضان استقلال ادرب وده حالات ملسن بنايه ورمضان اهون يالله رمضان بنملكت والله مقارنه بالندرك شتان ما بيننا وبينهم بنيانا بنسو مكاكل يالله رقت بمنم بيلكا ميقرب نغير ايدلا رمضانهم غير رمضاننا خلاص ينسو رمضان كرمضاناتن غير يميصررنا زاري ابزهانيوچاچن غزياچن ميباكنو بزي هنت نغير لاينو رمضاناچنن رمضاناچنن واغال مسطو يگبالنا مثلا አይናችንን ዝቅ ማድረግ በማለት ላይ አጅነቢ ሆነች ሴት ልትሆን ትችላለች በግልጽም ይሆናል በሻሻ ላይ በስክሪንም የምናያት ሊሆን ይችላል አጅነቢያ ከሆነሽ ያው አጅነቢያ ነች حرام ከሆነ حرام ነው አላህ አዘታል ወንዱም አይኑን ዝቅ ማድረግ አለበት ሴቷም ደግሞ አይኗን ዝቅ ማድረግ እንዳለባት አላህ Subhanahu Wa Ta'ala ያስተላልፈው ነው قل للمؤمنين يغضوا من أبصارهم بل الى آيات قتلوا وقل للمؤمنات يغضضن من أبصارهن يميل ነው አይኑን ዝቅ ማድረግ የጾም የአይነ መጾምን ያሳያል በአጠቃላይ حرام ከሆኑ ነገራቶች حرام ነገርን ማየት
كمايت مقطب عيناችንን እንጾም ያደርጋታል ነው خير جزاك الله خيرا استاذ እንግዲህ ዛሬ ሐቂቀቱ ሰው ብዙ ነገር ማለት እንፈልግ ነበር ግን ከፕሮግራማችን ውስጥ አንዱ ጊዜ ገደብ ማበጀት ነው እኛም ፕሮግራማችን ገድቦናል ኢንሻአላህ የሰዓት ስለገደበን ውድና የተከበራችሁ የፕሮግራማችን ተመልካቾች ሐቂቀተን ሐቂቀቱ ሰው የሚለውን በእውነት ልናዩ ይገባናል እውነተኛ ጾም የሚባለው የቱ ነው የሚለውን አካላቶቻችንን ከመጾም ጋራ ራሳችንን ተርቢያ ከማድረግ አካላቶቻችንን መስመር ከመያዝ ጋራ እያሰብን ከቀን ተቀን መጾም ይገባናል ኢንሻአላህ የዛሬው መልእክታችን እውነተኛው ጾም የሚለው ርዕሳችን በዚህ ያበቃል በነገው አዲስ መልእክታችን ወይም አዲስ ርዕሳችን እስተምንገናኝ አላህ Subhanahu Wa Ta'ala በዛ ያገናኘን ወሰላሙ አለይኩም ወራህመቱላሂ ወበረካቱ